ሰላም ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ለታይ መረጃ ጥንቅራችን እናው ተጀምሯል። ሁለት ጉዳዮችን ዛሬ በለተማክሰኛው የመረጃ ጥንቅራችን አዘጋጅተንላችኋል። የመጀመሪያ ጉዳያችን የሚሆነው ከረጅም ጊዜ መጥፋት በኋላ የኤርትራ ፕሬዝዳንት ኢሳያስ ፎርቂ በአዲስ ጉዳይ ብቅ ብለዋል። ድምጻቸውም ተሰምቷል። የኤርትራ ፕሬዝዳንት እጅግ ስጋት አንጀበበበትን መጪው ክረምት የአፍሪካ ቀንድ ዲፕሎማሲያዊ ቁርሾ ለመፍታት ቁልፍ ሚና የሚጫወት ተግባር ለመፈጸም ነው ከሰሞኑ እንቅስቃሴ መጀመራቸው የተሰማው። ፕሬዝዳንቱ ወደ ካርቱም አመርተው በኢትዮጵያ ሱዳን ድንበር ውዝግብ እንደዚሁም በዳሰ ግድብ ዙሪያ ከሱዳን ባለስልጣናት ጋር ዝግ ስብሰባ እንደሚያደርጉም ነው የሚጠበቀው። ሌላኛው በጥንቅራችን የምንዳስሰ ጉዳያችን የሚሆነው የተለያዩ አፍሪካ ሀገራትን ለጉብኝት እየዞሩ የነበሩት የሱዳን ውጭ ጉዳይ ሚኒስትር ድንገት ጉብኝታቸው ማቋረጣቸው ተሰምቷል። በተለይ የካይሮ ስራ ጉብኝታቸው በድንገት መቋረጡ ግብጽና ሱዳን መካከል የመረሰፍ ልዩነት መፈጠሩን የሚያሳይ ነው በሚል እየተነገረም ይገኛል። ሚኒስትሯ መርየም አልሳዲ በቤንሻንጉል ጉሙዝ ላይ የይገባኛል ጥያቄ እናነሳለን የሚል መግለጫ ከሰጡ በኋላ ነው የግብጽ ጉዟቸው ተሰርዟል የተባለው። እጅግ በጉጉት የሚጠበቀው የህዳሴ ግድብ ውሃ ሙሌት ሁለት ወራት ብቻ እየቀሩት ከፍተኛ ልዩነት የተፈጠረባቸውን የካርቱምና የካይሮን ጉዳይ በወፍ በረር የምንቀኝ ይሆናል። እንድታደምጡን ባክሮት ጋብዘናል። በያላችሁበት ሰነ ጊዜ እንደሆንላችሁም ተመኝተናል። የሸገር ታይምስን ዜና ውስጥ ተነታናችሁ እንደዚሁም የመረጃ ጥንቅሮች ላይክ ሼር ያደረጋችሁ ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ባክሮት ጋብዘናችኋል። ወደ ቀዳሚ ጉዳያችን አመራን። ረጅም ዝምታ ውስጥ የነበሩትና መጽፋት ያበዙት ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑ ነው አንድ ከባድ ጉዳይ እንደሚፈጽሙ ይጠበቃል። ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ካደረጉት የሁለት ቀናት ጉብኝት በኋላ በሀገራቸው የተለያዩ መገናኛ ብዙሃንም ብቅ ብለው ለማወቃቸው ከዚህ ባለፈ በቀጠናይ ሆነ በዓለም አቀፍ የተለያዩ ተቋማትም ሆነ ድርጅቶች አማካኝነት የኤርትራ ወታደሮች በትግራይ ክልል በትልልቅ ወንጀል የሚያስጠይቁ የሰብአዊ መብት ጥሰቶችን ፈጽሟል በሚል ክሶች ሲቀርቡም ለክሶቹ ጆሮ ዳባ ብለው በተለያዩ ባለስልጣናቻቸው በኩል ምላሽ ከመስጠት በቀር በየትኛውም የመገናኛ ብዙሃን መስኮትም ሆነ የዲፕሎማሲ ጉዞዎች ላይ አልታዩም ነበር። ነገር ግን እጅግ ስጋት አንዣበበበትን መጪው ክረምት የአፍሪካ ቀንድ ዲፕሎማሲያዊ ቁርሾ ለመፍታት የጎላ ሚና የሚጫወት ተግባር የሚፈጸም ጉዞ ነው ከሰሞኑ እንደሚያደርጉ የሚጠበቀው። ፕሬዝዳንት ኢሳያስ አፈወርቂ ከረጅሙ ዝምታቸው በኋላ ዛሬ አሊያም ነገ ወደ ሱዳን እንደሚያቀኑ ነው የሚጠበቀው። ፕሬዝዳንት ኢሳያስ አፈወርቂ ከሱዳኑ ፕሬዝዳንት አብደላ ሐምዶክ ጋር በዝግ ለመወያየትም ወደ ካርቱም እንደሚያቀኑ የታወቀ ሲሆን ቀጠሯቸውም ከወዲሁ እንደተያዘ ነው የተሰማው። አቶ ኢሳያስ አፈወርቂ በዋናነት ወደ ሱዳን የሚያቀኑበት አላማቸው ወይንም ጉዳያቸው በታላቁ የኢትዮጵያ ህዳሴ ግድብና በኢትዮ ሱዳን ድንበር ውዝግብ ዙሪያ ከሱዳን ባለስልጣናት ጋር ለመወያየት መሆኑን የመረጃ ምንጮች የጠቆሙ ሲሆን ከአንድ የሱዳን ከፍተኛ ባለስልጣናትም የፕሬዝዳንት ኢሳያስ አፈወርቂ ጉዞ አፈትልጎ መውጣቱን ሸርቅ ታይምስ ዘግቧል። ከሁለት ወር በፊት የሱዳን የሽግግር ምክር ቤት ሊቀመንበር ጀነራል አብዱል ፈታል ቡርሃን በኢትዮጵያ ሱዳን ድንበር አካባቢ ባለው ቦታ ላይ የኤርትራ ወታደሮች ከኢትዮጵያ አቻዎቻቸው ጋር በመሆን ሰፍረዋል ማለቱም ይታወሳል። ከዚህ ባለፈ ያለ አንዳች የደህንነት ማሳወቂያ ወይንም ለሱዳን ባለስልጣናት ሳይነገር ሁለቱን ሀገራት በሚያጎራብቱ የተለያዩ ድንበር ስፍራዎች ላይ የኤርትራ መንግስት ጦሩን ወደ ሱዳን አቅጣጫ ማስጠጋቱንም ከካርቱም የሚወጡ የተለያዩ ዘገባዎች ያመለክቱ ነበር። አንድ የኢትዮጵያ ከፍተኛ ባለስልጣን እንደተናገሩት ከሆነ ፕሬዝዳንት ኢሳያስ አፈወርቂ ከሱዳንና ከግብጽ እየተሰነዘረ የሚገኘውን የጦርነት እንደዚሁም የዲፕሎማሲ ጫና ለመመከት በሚል አሰላለፉን ከኢትዮጵያ ስለማድረጉ ተናግረው ነበር። ከትግራይ ክልል የወጡትና በዚህ ሰዓት በጠቅላይ ሚኒስትር አብይ አህመድ መንግስት አማካኝነት ከፍተኛ ሹመት ያላቸው እኚሁ ፖለቲከኛ ፕሬዝዳንት ኢሳያስ አፈወርቂ ጦራቸውን ወደ ትግራይ ለማስገባት መነሻ ምክንያቶች ከሆኗቸው ቁልፍ ጉዳዮች መካከል ዋነኛው ከግብጽና ከሱዳን ሊሰነዘር የሚችል ድንገተኛ ወረራና ጥቃትን ለመከላከል በሚል የጸና አቋም በመያዙ ምክንያት ነው ብለዋል። በርካቶች በሀገር ውስጥም ሆነ ከኢትዮጵያ ውጪ የኤርትራ ጦር ከዚህ ባለፈም የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ላይ ቀጥተኛ ተሳትፎ እስከ ማድረግ ደርሷል። ይህ ጉዳይ ደግሞ የአስመራ ወታደሮች በትግራይ ክልል የተለያዩ ኢሰብአዊ ድርጊቶችን እንዲፈጽሙ ምክንያት ሆናቸዋል ሲሉ ሲያወግዙ ነበር። ከትግራይ ክልል የወጡትና በኢትዮጵያ ማዕከላዊ መንግስት ከፍተኛ ስልጣን ያላቸው እኚህ ፖለቲከኛ ግን የፕሬዝዳንት ኢሳያስ አፈወርቂ የሀገር መከላከያ ሰራዊት አባላት በትግራይ ክልል የድንበር ስፍራዎች መስፈራቸው ከካይሮና ከካርቱም የሚሰነዘረውን የወረራ አዝማሚያ ስለሚቀውም ነው ማለታቸውም የሚታወስ ነው። ከዚህ ባለፈ በዲፕሎማሲያዊና ቀጠና አሰላለፍ የፕሬዝዳንት ኢሳያስ አፈወርቂ መንግስት ከአዲስ አበባ አቻው ጋር በአንድነት ስለመሰለፉ የተለያዩ የጂኦፖለቲክስ ተንታኞች እየገለጹ ይገኛሉ።
ከዚህ ቀደም አቶ ኢሳያስ አፈወርቂ ወደ ሱዳን አምርቶ የነበረ ሲሆን በታላቁ ኢትዮጵያ ህዳሴ ግድብም ሆነ በኢትዮ ሱዳን የድንበር ውዝግብ ዙሪያ ምክክር ማድረጋቸው ሽምግልናም መድረሳቸው የሚታወስ ነው። ከዚህ ውጪ አቶ ኢሳያስ በአግራቸው የተለያዩ የቤራይ የመገናኛ ብዙሃን በሰጡት ቃለ ምልልስ ላይ ኢትዮጵያና ሱዳን በዚህ ሰዓት ወደ ጦርነት ሊገቡ የሚችሉበት ሙሉ አቅም እንደሌላቸው መናገራቸው የሚታወስ ነው። በተለይም በሱዳንም ሆነ በኢትዮጵያ እየተካሄደ የሚገኘው የፖለቲካ ሽግግር ሁለቱን የተሰበረ ድልድይ ላይ የሚገኙ ሀገራትን ወደ ከፍተኛ ቀውስ የሚያመራ ከዚህ ባለፈም የአፍሪካ ቀንድም የሚነጣ አደገኛ ድርጊት ነው ሲሉ መናገራቸው ይታወሳል። ከዚህ አንጻር በአፍሪካ ያስተሳሰብ ሁለቱን ሀገራት በድንበርና በውሃ ፖለቲካ ከገቡበት አለመግባባት ማውጣት አስፈላጊ ነው ሲሉ ምክር መለገሳቸው የሚታወስ ነው። ከዚህ ጋር በተያያዘ ወደ ሌላኛ ጉዳያችን እናምራ። የአፍሪካ ሀገራትን ለማሸማገል አለፈ ሲልም ከጎናቸው ለማሰለፍ እየዞሩ የነበሩት የሱዳን ውጭ ጉዳይ ሚኒስትር ድንገት ጉብኝታቸውን አቋርጠዋል። በተለይ የካይሮ ስራ ጉብኝታቸው በድንገት መቋረጡ በግብጽና በሱዳን መካከል የመርህ ሰፊ ልዩነት መፈጠሩን የሚያሳይ ጉዳይ ነው በሚል እየተነገረም ይገኛል። መሪማን ሳዲቅ በኒሻንጉል ጉሙዝ ላይ የገባኛ ጥያቄ እናነሳለን የሚል መግለጫ ከሰጡ በኋላ ነው የካይሮ ጉዟቸው ተሰርዟል የተባለው። እጅግ በጉጉት የሚጠበቀው የታላቁ ህዳሴ ግድብ ውሃ ሙሌት ሁለት ወራት ብቻ ይቀሩታል። በኢትዮ ሱዳን ድንበር አቅራቢያም የተለያዩ አረፍ ቅድም የሚሉ ጥቃቶች የተሰነዘሩም ይገኛል። በዚህ መሃል ላይ እያሉ ነበር የሱዳንን የሲቪል ኃይል ወክለው በቅርበው የሀገሪቱ የውጭ ጉዳይ ሚኒስትር የሆኑት መሪማን ሳዲቅ ወደ ተለያዩ አፍሪካ ሀገራት የስራ ጉብኝት እያደረጉ የነበረው። 11 የአፍሪካ ሀገራትን፣ 6 የእስያ ሀገራትን ዞሪ ሳልጨረስ ካርቱም አልመለስም ብለው የነበሩት ሚኒስትሯ መሪማን ሳዲቅ ትላንት 9 ሰዓት ላይ የታቀደው የዲፕሎማሲያዊ ጉዞ ባጭሩ እንደተቀጨ ከሀገሪቱ የሚወጡ የተለያዩ ዘገባዎች አመልክተዋል። አንዳንድ ዘገባዎች እንደጠቆሙት ከሆነ የሱዳኗ የውጭ ጉዳይ ሚኒስትር መሪማን ሳዲቅ 17 ሀገራትን ዞራለሁ ብለው ያቀዱት የስራ ጉብኝታቸው ባጭሩ የተቀጨበት ምክንያት በመጀመሪያ የጉብኝት መርሃ ግብራቸው ወደ አፍሪካ ሀገራት ሲጓዙ የጠበቁት ግብረ ምላሽ አለመገኘት ወይንም አንዳንድ የአፍሪካ ሀገራት ፊት የነሷቸው በመሆኑ ነው ብለዋል። ሱዳን ከግብጽ ጋር እያደረገች የምትገኘውን ወታደራዊ ዝግጅት በተመለከተ የአፍሪካ ሀገራት በቅርበት የተከታተሉት እንደሆነ የሚያትቱት ዘገባዎቹ ከዚህ አንጻር ሱዳን እያደረገችው ካለው ወታደራዊ ዝግጅት አንጻር በሌላ ገጽ የጀመረችው የዲፕሎማሲያዊ ጉዞ ባንድራስ ሁለት ምላስ ይሆናል በሚል ነው ፊታቸውን እየነሷት የሚገኙት በሚል ነው ዘገባዎቹ የጠቀሱት። በተለይም መሪማን ሳዲቅ ምንም እንኳን የሱዳንን የሲቪል ኃይል ወክለው የሀገሪቱ የውጭ ጉዳይ ሚኒስቴር ወንበር ላይ ቢቀመጡም በጦርነትና በወረራ የሱዳናውያንን ቀልብ ገዛለሁ ከሚለው የሀገሪቱ ወታደራዊ ክንፍ ጋር በአንድነት በመቆም ወረራ እንደዚሁም አፍሪካውያን የማይደራደሩበትን ድንበር አልፎ ሉዓላዊ ሀገርን የመውረር እቅድ ይዟል በሚል ነው ዘገባዎች የሚጠቁሙት። በሌላ በኩል በተመሳሳይ የሱዳንን የሲቪል ኃይል ወክለው የሀገሪቱ ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ ከአንዳንድ የሱዳን ምሁራን እንደዚሁም በወታደራዊ ኃይል ውስጥ ከሚገኙ ሊበራል ከሚባሉ ጀኔራሎች ጋር በመሆን ከኢትዮጵያ ጋር የገባንበት ሰጥ አገባ ወደ ጦርነት እንዳያመራ መጠንቀቅ አለብን፣ የተፈጠረውን ልዩነት በጠረጴዛ ዙሪያ እንፍታ የሚል አቋም በመያዛቸው በጀኔራል አብዱልፈታህ አልቡራን ከሚመራው የካርቱም ወታደራዊ ኃይል ጋር ከፍተኛ ልዩነት ውስጥ መግባታቸው ነው የተነገረው። በዚህ መሃል ላይ እያሉ ነው የሱዳን ውጭ ጉዳይ ሚኒስትር መሪማን ሳዲቅ ወደ ካይሮ ሊያደርጉት የነበረው ጉዞ በድንገት መሰረዙ የተሰማው። በዋናነትም የሱዳን ውጭ ጉዳይ ሚኒስትር መሪማን ሳዲቅ ከሀገሪቱ የወታደራዊ ክንፍ የተሰጣቸውን አጀንዳ የኢትዮጵያ የቤኒሻንጉል ጉሙዝ ክልል የኛ ነው የሚል ይፋ ንግግር መናገራቸውን ተከትለው ከፍተኛ የሆነ የዲፕሎማሲያዊ ኪሳራ እንደደረሰባቸው ነው መረጃዎቹ የጠቆሙት። ምንም እንኳን ኢትዮጵያ በጉዳዩ ላይ ዛሬ የዘገየ ምላሽ ብትሰጥም። ወደ ሸገር ታምስ ቤተሰቦች ጥንቅራችን ይህን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። ሸገር ታምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።